መሪዎች በተለያየ አስተሳሰብ ውስጥም ተቃራኒ አካሄድ ቢኖራቸውም ግን በኢትዮጵያዊነት ጉዳይ ወደዱም ጠሉ አንድ ዓላማ አለ። ኢትዮጵያ አባይን ገድባለሁ ብላ ስትነሳ ያኔ ጦርነቱ ጀምሯል። ታዲያ ጥናቱን ያካሄዱት ቀዳማዊ ኃይለ ሥላሴ መሰረት ሲጥሉ እንዲህ ነበር ያሉት። ይህ ግድብ ልንገነባ አሁን አንችልም፣ ፈጽሞ ይከብድናል። እንጀምረው ብንል እቺ ተንኮለኛዋ ግብፅ ዓለምንና እሷን መሰጠረቦችን ታሳድምብናል። ታዲያ የምላችሁ ይህን ግድብ የሚመጡ የእኛ ትውልዶች ቀጣይ መጪዎቹ እንደሚገነቡት ተስፋ አለኝ። ቀጣይ የደርግ መንግስት መጣ። ነው አገር በመምራት ውስጥ ፋታ ያላገኘው የደርግ አብዮት መሪ መንግስቱ ኃይለማርያም በኢትዮ ሶማሌ ጦርነት ጊዜ ስለ ግድቡ እንዲህ ግድ የለም ድንበራችንን ጥሶ ከመጣው ወራሪ ጠላት ጋር በተነሳ በድል ከተመለሰ በኋላ ከአባይ ወንዝ ለግብጽ ለሚጠጡት ውሃ ቀርተን ሰጥተን በአጸፋው 1 በርሜል ነዳጅ እንወስዳለን ነበር ያሉት። ያው ጊዜ የማያመጣው የለም። እድሜ ልኩን ህዝቤን አንድ ካደረኩኝ በኋላ የአባይን ጉዳይ ሊመለስበት ቢያስብም አብዮታዊ አመፅን እንደተጋደለ በስልጣን ህይወቱ በድንገተኛ መፈንቅለ መንግስት ከስልጣኑ ወርዷል። ደርግ ሲወድቅ የመጣው ኢህአዴግ በአባይ ጉዳይ የባሰ ሆኖ መጣ። እናም በ5 ዓመት የመጨረስ እቅድ ይዞ ራሷን በብዙ እጥፍ የተሻለ ከዓለም እስከ 5ኛ ደረጃ ውስጥ ያለ አፍሪካ ቀዳሚ የሆኑ ግድብ ለመስራት ተነሳ። ግብጽ የሰው ኪሱ ውስጥ ያለን ገንዘብ የኔ እንደሚለው እንደ አመለኛ ሌባም ተግዳሮቷ ቀጠላ። የሀገር ሰው ሳይሞቅ ሳይበርደው በዓለም እንኳን አበዳሪ ማዕቀብ እና የኢኮኖሚ እገዳ በመወጣት በራስ ሀገር ሰው አሮጊቷ ከመቀነቷ፣ ሽማግሌው ከመጦሪያ፣ ወጣት ተማሪ ከሻይ ቆሎ ብሩ ላይም ከአፉ ነጥሎ፣ ነጋዴው ከንግዱ፣ ከእርሻ ላይ ገበሬው፣ ቄስ ከመጽዋቱ ለአባይ ግድብ የህልውና መሰረት ለሆነው አዋጣ። ደፍረው መለስ ዜናዊ ጀመሩ። በድፍረት የጊዜው የነበረው ጠቅላይ ሚኒስትር መለስ ዜናዊ ታዲያ እንዲህ ነበር ስለ አባይ ብሎ የገለጸው። አባይ የኢትዮጵያን ተፈጥሮ ወንዝ በመሆኑ ምንም ጥርጥር የለውም። ታዲያ ይህ ግድብ ይሰራል፣ ስንገድብ የሚያስቆመን ኃይል ማንም እና ምንም ነገር የለም በማለት በድፍረት የእቅዱን ጉዞ አቀላጠፉ። ቀጣዩ ተተክተው ሀገር የሚመራው ኃይለማርያም ደሳለኝ ይህን ግድብ ሲያስቀጥሉ እንዲህ ነበር ያሉት። አባይን መገደባችን የሀገር ኢኮኖሚን ለማሳደግ እንጂ የየትኛውም ሀገር ህልውና ለመንካትና ለማቀጨጭ እንዳልሆነም የአባይ ልጆች ሊገነዘቡት ይገባል። ይህን የተናገሩት ጠቅላዩ ግብፅን በሾርኔ ለመንካት አስቦም እንደሆነ በብዙዎቹ ይመሰከራል። አሁናዊው መሪ ላይ ደረስን። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጣ በኋላ ብዙ አዳዲስ ነገርና የአባይ ፍጻሜን በተግባር አይታል። ነገር ግን ከመጠናቀቁ በፊት የተናገረውን ንግግር እስቲ እናስታውሳለን። አባይን እንጨርሰዋለን፣ የምንጨርሰው እኛ ጀምረን እንደምንችል ለማሳየት ሳይሆን መጨረስ የምንችል ትጉ እንደሆንን የነገ ትውልዶች እንዲገነዘቡ ነው። ታዲያ ምን ተማርን? አንድነት አናውቅም እንጂ ከኛ ጋር በልባችን እንዳለ በተሸጋጋሪ መሪዎች በተለያየ አስተሳሰብ ውስጥም ተቃራኒ አካሄድ ቢኖራቸውም ግን በኢትዮጵያዊነት ጉዳይ ወደዱም ጠሉ አንድ ዓላማ አለ። ሀገር ወዳድነት ለመበልጸግ ካስፈለገ ለኢትዮጵያን ማሰብ በቂ ነው።
የኢትዮጵያ የአሁኖቹም ሆኑ የጥንት የተሸጋገሩት ሁሉ መሪዎች ለግብጽ በአባይ ጉዳይ ላይ ፋታ አልሰጣቸውም ነበር። አቋማቸው ከሁሉም ትንሽ የተመሳለሱት የቀድሞ የኢትዮጵያ መሪ ንጉሥ ቀዳማዊ ኃይለ ሥላሴ ብቻ እንደነበሩ ታሪክ ያወሳል። ለነገደ ይሁዳ ቀዳማዊ ኃይለ ሥላሴ ስለ አባይ ኢትዮጵያ አባይን ገድባለሁ ብላ ስትነሳ